በመላው ለምትገኙ ውድ እግዚአብሔር ልጆች እየተከታተላችሁ የምትገኙት በማበረከት ሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘ የኛ ጸሎት መርሃ ግብር ነው። ከዚህ በመቀጠል ሁላችንም እየተከታተልን የምንሳተፍበት የወረቀት ስራ ይቀርብልናል። እሱን ተከታትለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች እንደምን ሰነበታችሁ? እንደተለመደው ዛሬም የወረቀት ስራ ይዤላችሁ ቀርቤያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የወረቀት ስራ ይሄንን ይመስላል። ይሄንን ደግሞ ለመስራት የሚያስፈልጋችሁ ምንድነው? ወረቀት፣ መቀስና ካገኛችሁ ማርከር ወይም ደግሞ እስክሪብቶ ወይም ደግሞ በወረቀት መጠቀም ትችላላችሁ። እነዚህን እስክታዘጋጁ አንድ ደቂቃ ሰጣችኋለሁ። አዘጋጅታችሁ ጠብቁኝ እሺ ልጆች። አዘጋጃችሁ ልጆች? ጎበዞች። አሁን ደግሞ እንዴት እንደምንሰራ አሳያችኋለሁ። በመጀመሪያ ይሄንን ወረቀት ከሁሉም ቦታ እኩል እንዲመጣልን እንደዚህ እናጥፈዋለን። እንደዚህ አርጋችሁ ካጠፋችሁት በኋላ ከስር ያለችው አንትርፏን በመቀስ አርጋችሁ በመቀስ ቆርጣችሁ ታወጣላችሁ። ከቆረጣችሁት በኋላ እንደዚህ አይነት እኩል የሆነ ራማዘን ቅርጽ ይመጣላችኋል። ይሄንን ደግሞ ምን ታረጋላችሁ? እንደዚህ አርጋችሁ ተጠቀልሉታላችሁ። እንደዚህ አርጋችሁ ከተቀላላችሁት በኋላ እዚህ ጋር ያለችውን ጫፏን በማጣበቂያ እናጣብቃታለን። እንደዚህ አርጋችሁ ካጣበቃችሁት በኋላ እዚህ ውስጥ ጠንከር እንዲልልን ይሄኛውን ሪቫኑን መሰሩበትና አበባውን መሰሩበትን ቁራጩን ከነሱ ውጪ ያለውን የማፈልጉትን ወረቀት እዚህ ውስጥ ተከቱታላችሁ ማለት ነው። እነዚህን ደግሞ የምሰሩት ሪቫኑን በባለፈው ወንድማችን በሱ ቃል እንዴት እንደምሰሩት አሳይቷችኋል። አበባውን ደግሞ በባለፈው እኔም አሳይቻችኋለሁ። ስለዚህ እኛ እንዳሳየናችሁ አርጋችሁ ሁለቱን ትሰራላችሁ ማለት ነው። እኔ ሰሳራ የታረፉኛን የማልፈልጋቸው ወረቀቶች እዚህ ውስጥ ከስቻ ሳያችኋለሁ። እንደዚህ አርጋችሁ አስገብታችሁ ከጨረሳችሁ በኋላ ከላይ ያለውን ይሄንን በሚመጥን መልኩ ክብ ትቆርጣላችሁ። ከዛ በኋላ እዚህ ላይ ታጣብቁታላችሁ ማለት ነው። ይሄንን ደግሞ እንዴት አርጋችሁ እንደምትሰሩ አሳያችኋለሁ። ቀደም ቆርጠን ከተረፈን ወረቀት ላይ ክብ እናወጣለን። ክብ ቅርጽ ባይመጣልኝም እንደዚህ አርጌ ቆርጫለሁ። ይሄንን ደግሞ እዚህ ላይ አርጌ ለከዋለሁ። አያችሁት አይደለ? እኔ ስለከው ትንሽ ተረፍ ብሏል። ስለዚህ የተረፈው ምን እናደርጋለን? ወደ ላይ ጥፍ በማድረግ ማጣበቂያ አቀባውና ከዛ እዚህኛው ላይ አጣብቀዋለሁ ማለት ነው። ለከታችሁ ትክክል እንደመጣ ካረጋጋታችሁ በኋላ ማጣበቂያ ዙሪያውን ተቀቡትና ተጠብቁታላችሁ ማለት ነው። አያችሁት አይደል ልጆች? እንደዚህ አርጌ አጣብቂያለሁ። ከላይ ደግሞ ምን እናደርጋለን? በባለፈው ሰርቼ ያሳየኋችሁን አበባ እንለጥፍበታለን ማለት ነው። በባለፈው ስሰራ በደንብ አይታችኋል አይደል ልጆች? ጎበዞች። አሁን ደግሞ ከላይ አርገን ለጥፋታለን አበባዋን። አበባውን እንደዚህ አርገን አጣብቀናል። ከዛ ደግሞ ሪቫኑን በባለፈው ባሳያችሁ መሰረት ሰርታችሁ እንዴት እንደምታጣብቁት አሳያችኋለሁ። ሪቫኑን እኔ ሰርቻ አዘጋጅቼ ጨርሻለሁ። ምን እናደርጋለን? እዚህ ጋር ይታያችኋል አይደለ? እዚህ ጋር የታሰረ እንዲመስል ይሄንን እንሰራበታለን።
كازينيا ورقات لاي تنش قطن نارغاچو تقورطالاچو بتام سايقتن بتام سايوفر تقورطالاچو ده زينت معناتنا كذا ين من تارغالاچو ازي لاي ريفانان تطبقطالاچو እንደዚህ ካጣበቃችሁት በኋላ ደግሞ እዚኛው ላይ እናጣብቀዋለን ማለት ነው። እንደዚህ አርጋችሁ ታጣብቁታላችሁ ማለት ነው። እኔ እንዳሳያችሁ አርጋችሁ በደንብ አርጋችሁ እንደ ሰራችሁ ከኔ ይበልጥም በደንብ አርጋችሁ እንደ ሰራችሁ ተስፋ አደርጋለሁ። ለዛሬ ይዤላችሁ የቀረብኩት የወረቀት ስራዬን ይመስል ነበር። በቀጣይ ሌላ የወረቀት ስራ ይዤላችሁ እስከምቀርብ መልካም ሳምንት። እሺ ልጆች ከወረቀት ስራው ተመልሰናል። የወረቀት ስራውን ላሳያችሁ ለያታችን እግዚአብሔር አምላክ ቃልዎት ያሰማል።